ሎተሪ የደረሰኝ ሎተሪ አለፈኝ 1.5 ሚሊዮን ብር። ምን ሎተሪ ቆርጣ ነበር እንዴ? መች ነበርከኝ? ረሳሽው እንዴ አሁን? ሰላም ሰላም፣ በመላው ዓለም የምትገኙ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ነው? እኛ ለሁሉ እግዚአብሔር ይመስገን በጣም በጣም ደህና ነን። በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን በዚህ ቻናል የተለያዩ አዝናኝ ፕራንኮችን፣ ጨዋታዎችን፣ መነባነቦችን፣ ግጥሞችን፣ ዜናዎችን እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ዘን ቀርባለን። ታዲያ ምን ይጠብቃሉ? አሁኑኑ ሰብስክራይብ የሚለውን በመጫን ቤተሰብ ይሁኑ። ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን። አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። እንዴት ነሽታል? አለሁልህ። ለጣሉ እንደ ልጆቹ አይደል? ለሽ ይላል። ጻቸውን አጠፋ ዛሬ። አዎ እባክህ ደስ ይላል። እኔም እነሱን ባደረገኝ ያልኩ ነው። አይ ደከማቸው ትንሽ ስኩት አረጉ ምናምንና ውጭ ላይ ትንሽ ቆየን ክላስ ነበራቸው ከዛ በኋላ ምናምንና እሱ ትንሽ እንትን ያላቸው ይመስለኛል። አዎ እባክህ ተኙ። በዚህ ሰዓት ካልተኙ እዚህ ሀገር ምን ይተኛል ብላል። ናፍ ግዴታ ነው። አዎ ተጫውቻለና እውነት ነው። ለነገሩ እንቅልፍ ጥሩ ነገር ነው እኮ ለልጆች። እንቅልፍ በጣም ጤናማነትን ነው የሚያሳየው። ደግሞ ዲቨሎፒንግ ነው የሚሄደው ሚሞሪያቸውና ደስ ይላል። ጥሩ ነው ማረፋቸው። ለኛ ነው እንጂ እንቅልፍ ሲበዛ ድህነት አይደል? እኛማ ተኛ ነው አገራችን ይዛ መተኛ ይበቃል። እሺ ያላ እስኪ በቃን በጣም ደስ ላይ ደስ ስለም ሄሎ አቤ እንዴት ነህ? ሰላም ነው? ሁሉ አማን ነው? ቤተሰብ እንዴት ነው? አከ በጣም ተጠፋፋን። አማን ነው? አገር አመት በዓል እንዴት አለፈ? በእናት ያው በጣም ቢዚ ነበርኩና ሳልደውልልህ ቀረሁ። አንተም አልደወልክልኝም፣ አልተደዋወልንም። ትንሽ ሶሻል ሚዲያ ላይ ብቻ ፎቶዎች ምናምን ፖስት አድርጋይች ነበር። ያምር ነበር በጥሩ ሁኔታ እንዳሳለፋችሁ ከዛ መረዳት ይያለው። ሰላም ነው? አለሁ እግዚአብሔር ይመስገን በጣም ደህና ነኝ። አሁን ሁላችንም ደህና ነን። አዎ ባለቤቴም ደህና ናት፣ ልጆቹም ደህና ናቸው። እግዚአብሔር ይመስገን አለን። እንግዲህ እናንተስ ሁሉ ሰላም? ጥሩ በጣም ደስ ይላል። እናሳ የአገር ቤት ሁኔታ ነው አሁን በጣም ደስ ይላል አይደል? አዲስ አመት እንዳየ ሰው መንፈስ ጥሩ ደስ የሚል ይመስላል። አዎ በሽታው ትንሽ እንግዲህ ያው ግን እየተሻለው ነው አሁን እግዚአብሔር ይመስገን። እንግዲህ ደግሞ ያጠፋልናል የሚል ሐሳብ አለኝ። በተረፈ ደህና ነህ? ጥሩ ጥሩ። ምንድነው? አይ ኧረ እኔ ምንም የምችለው ነገር ከሆነ አግዝሃለሁ፣ ምንም ችግር የለውም። ምን እንዳደርግልህ ነው የፈለከው? ውይ ውክልና በአሁን ሰዓት በእናትህ ከባድ ነው እኮ። እንደዚህ ጥሩ ነገር ነው ብለህ ነው? አረ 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 ተው ተው ተው። 1.5 ሚሊዮን ብር እኮ በጣም ብዙ ብር ነው። አንደኛ ባለፈው ይቅርታ እኔ ምን ልህ እኔ እናንተ ያው ብዙ ነገር ያሳለፈን በጣም እንትን ምንነን፣ ግን ቤት ውስጥ እንደዚህ የብር ነገር ጥሩ አይደለም ተባብለንም ተነጋግረናል ከባለቤቴ ጋርም። እንደዚህ አይነት ነገር ውክልና የብር ነገርን ጥሩ አይደለም ምንልህ እኔ አንተን እንትን ላለማለት አይደለም ምናምን፣ ግን ውክልና መውሰድ ብዙ አልፈለኩም እንጂ ችግር አልነበረውም። 1.5 ሚሊዮን ብዙ አልነበረም። ቢሆንም ግን በቃ እኛ እንደዚህ ላናደርግ እንትን ብለናል። ሌላ ሰው ብትፈልግ ደስ ይለኛል። እምልህ በቃ እነሱ አሁን ምን ችግር አለው ደግሞ ባንካቸው ላይ ለጊዜው? አንተ ለምንድን ነው እንደዛ ማድረግ የፈለከው? አይ ተው፣ እኔ የምልህ በቃ እንደዚህ አይነት ነገር አንዴ የተነጋገርነው ነገር ስለሆነ ቃሌን ማፍረስ አልፈለኩም። ለዛ ነው። በጣም ይቅርታ። እንግዲህ ቅር እንደማይለ ተስፋ አደርጋለሁ። የተረዳኸኝ ይመስለኛል እንጂ ምንም ማለት አይደለም። 1.5 ሚሊዮን ብር አንደኛ ብር ነገር እንግዲህ ታውቃለህ መቼም አይደለ እንትን እንደ አንዳንዴ ሰው ገብቷል። እኔ እናንተ ካለመተማመን ወይ ከምን ሳይሆን
ጥሩ አይደለም አንተም በትችል በራስ ብታደርገው ደስ ይለኛል አው እንደዛ ብታደርግ ጥሩ ነው ለምን ምን አንተ አንድ ባንክ ከመታደርገው ደግሞ ሁኔታው ካልተመቸ ሌላ ባንክ ውስጥ ብታስገባው አሪፍ ነው በምን ችግር አለው ዛሬ ኢትዮጵያ ውስጥ በጣም ብዙ ባንክ ነው ያለው አንድ ቦታ ከደበረ ሌላ ቦታ አስገባውና እንደዛ ብታደርግ ደስ ይለኛል አው ለዛ ነው አቤ አረ ምንም ችግር የለውም በተረፈ ሁሉ ሰላም ነው እንግዲህ ባለቤቴንም ሰላም በልልኝ ልጆችን ሁሉንም ሳምልኝ እሺ አይላለሁ በደንብ ላለው እላለሁ አትጥፋ እንግዲህ ንደዋውል አው በእናት እንደዚህ ትንሽ ካገርም በከቦታው መራራቅ አንዳንዴ ከባድ ይሆነ ነውና ለዛ ነው ትንሽ ስራም ሲበዛ አንዳንዴ ቢዚ ስትሆን እንጂ እንዴት ይራሳል በእናት እሺ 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 አብዬ መልካም ጊዜ መልካም እንግዲህ 2013 ያድርግልን ባይ ስልክ ዘዘካኝ ኮብናቱ እንዴ አንድ ችግር ለማውቂ ስቀልድ አበበን አታውቅም እንዴ ጓደኛዬ አቋልጥ እሱኮ የሆነ 1.5 ሚሊዮን ብር ብታስገባና ባንክስት ብታስቀምጥልኝ ይለኛል ወነቲኛ በብር እንደዚህ አይነት ደግሞ ታነገር አንደኛ ምልሽ እኔ በርግጥ በጣም ጥሩ ጓደኛዬ ነው ምናምን ቢሆንም ግን ብር ነገር ላይ አሚመጣው ነገር አጥቶኝ አረ ስለዚህ እንደዚህ አይነት ነገር መውሰድ አልፈለኩም ወነት ነው በብር መስጦታ ካልሆነ በስተቀር በብር ከሰው ጋር እሱን ነው ኮምሽን ጥሩ አይደለም 1.5 ሚሊዮን ብር ብዙ ብር ነው ገብቶሻል እሱስ ቢሆን በምን እንደዚህ ምንም ጓደኛ ብንሆንም ብዙ ብር ስለሆነ ብር ደግሞ ሰዎችን ያሳስታል አዎ ስማየው ታማኝነትን አይቶ ነው እኛ የሰው ገንዘብ አንፈልግም ግን ያ ግን አንዳንዴ ብቻ አይደለም ከህት ከወንድም ጋር የሚያጋጫ ያጋጫል ከቤተሰብ ያጋጫል አዎ እና ነገር መውሰድ አልፈልኩም ከባድ ነው እሱ አሁን ላንተ አደራ ቢሰጥ ቤተሰቦቹ ሚሉትን አታቀባራ ብዙ መዝስ ነው ያለው ብር ብዙ መዝስ ስላለው አያስፈልግም አንደኛ ሱም እንትን ሊል ይችላል ብዙ ብር ነው ገብቶሻል እንዴ ነገር ምናምን ነገር ብሎ ሊያስብ ይችላል ገብቶሻል አራስ ፍልቅም ነውና በንጹህ ፍቅር በነጻነት መቆየት ነው የሚሻለው እንጂ በብር ከተደራረስ ካስቸጋሪ ነው ነገሮች እንደተሰቋቸው አይሄዱም አራ በተከክል እና እንዴት ነው ሀገር ቤት እንዴት ነበር ዛሬ አዲስ ወሬ ምናምን ምን አለ ማላየው ምን ይዛሬ አው ይሰው ምናምን የአዲስ አመቱ ጥሩ ድባብ ያለ ይመስላል አይደል የተሻለ እንትን ያለው በጣም አሪፍ ነበር አው በጣም እስቲ አዲስ ነገር ካለ እናዳምጥ እንዴ ደስ ይለኛ የተወሰነ እናዳምጥ እስኪ አንዳንድ ለተኛ ፍተሻዎች ሎ ኢንፎርስመንት ኤጀንሲስ ግልጽ ከተላላቸው በዚያ መንገድ የብር ኖት ቅየራ ብቻ ሳይሆን በከታይ የኢትዮጵያን ኢኮኖሚ በሚያረጋጋ መንገድ መፈጸም በጣም አስፈላጊ ይሆናል። ይሄ ተቀየረ? ምናልባት ታብያ ነው ተቀየረ። ዋው! አላማው ከተናካሪ ጉዳይ ስለሆነ የኔ ፍራቻ የነበረው ባንኮች ኖቱ በጣም ብዙ ስለሆነ እንደዛኛው ጊዜ አይደለም። አራት ብሮች ታተመዋል። አገልግሎት ጨመረ ቢሆንም ያሁን ኖት ብዙ ስለሆነ በሚል ነው ያሰብነው። ሁለተኛ አካውንት መክፈት በራሱ አሁን ካለው ዳብል ሊያደርግ ይችላል የሚል ግምት ነው ያለን። ከዚህ ጋር አያይዘው ነው የጠየቀኝ። ስጋት ስለነበረ ዋናው ስራው የሚያልቀው ባንዶር ነው ካንዶር በኋላ ያለው የተናነሽ የተዘነጉ ገንዘቦች ለማስተናገድ እድል መስጠት እንጂ ባንዶር ውስጥ ከመቶ ሺህ ብር በላይ ያለው ማንኛውም ሰው አካውንት ከፍቶ የሚጨርሰው በዚህ ወር ይሆናል አንድ ሁለተኛ አንድ ሰው 10 ሚሊዮን ብር ኖሮት በአምስት ሰዎች ገንዘቡን እየላከ እናንተ ጋር ወደ ራሱ አካውንት ማስገባት አይችልም ብር ይዞ የመጣው ሰውዬ መታወቂያውና ስሙን ወስዳችሁ በሱ ስም አካውንት የሚከፈተው አንደኛ አካውንት የሚከፈተው ሁለተኛ ባመጣው ሰው ስም አካውንት የሚከፈተው ምን ማለት ነው አትሊስት ትክክል ባለው መንገድ ተሰባብ ተካለም ይሰራጨለን ገንዘብ አልተሰረበብኝ የሚል ሰው ሰርቆት ስለሆነ ተቀብላችሁ ምትቀይሙ ሰዎች ደግሞ በእናንተ አካውንት ስለሆነ ወሰዱት ገንዘቡን አንዴ ተካከለ ማለት ነው አይገርም ዋው የደግ ጊዜ መጣልት ሼርም ባይሆን ሰምሃው ስርጭቱን ስለሚያበዛው ከጥቂቶች ስለሚያሰጣው ጥሩ ነው እሱ ምንድነው ሰማው እንግዲህ የሚቻለው 1.5 ሚሊዮን ብር እኮ ደስ አይልም
ይሄንን እያንዳንዱ ሰው ደስ የሚለው በእናት እንዴ ትዳለ ወጣት ወይ እንዴ በተደጋጋሚ አይ አንተ እንዴ ዮኬ አረ በስማ አንተ ምን ሆነህ ነው ወይኔ ኩዲ ፈላ ምን ሆነሃል አንተ ወይኔ ኩዲ ወይኔ አንድ ነጥብ 5 ሚሊዮን ብር ሎተሪ የደረሰኝ ሎተሪ አለፈኝ 1.5 ሚሊዮን ብር ምን ሎተሪ ቆርጣ ነበር እንዴ መች ነበርከኝ ረሳሽ እንዴ አሁን አቢ ደውሎ እኮ 1.5 ሚሊዮን ብር ውክልና ወሰድ ብሎ ይነበረ እና ታዲያስ በብር ስለ ከሰው ጋራ በብር አንደራደር ማለት ነው አልተባባልንም እንዴ የምን እንዴ የምን ለተባባለ ነው ሰዱታል እኮ ውክልና ወሰዳቸው ሰዎች እኮ ራሳቸው ሰዱታል አንደኛ 5 ሚሊዮን ብር እኮ ቤቴ ቁጭ ብያመለጠኝ እንዴ አንተ ትቀልዳለህ እንዴ ያና ወይኔ በሰው ብር ነው እንዴ እዚህ እንት ስካው ብለህ ትረሳለህ አንተ እንደዚህ ረሳለህ እንዴ አንደኛ 5 ሚሊዮን ብር ጉድ ሆም ወይ ሰታን ተው ብር ነው አንተ አረ በጣም ይደብራል እንዴ ማስቀመጫ አጥቶ አይደል እንዴ በእናትሽ እኛ የራሱ ጉዳይና እሱ ከየትም ዘርፋ የምትሆን እንደሆነ እኛ ከእሱ ጋር ተባብረን መዝረፍ መቻል አለብን እንዴ ደስ አይልም ወይኔ አንተ እንደዚያ ሳላስብኩም ሸጣው ነስደነገጥከኝ እንዴ ምንም ባለ ሰምተሽዋል አይደለ የፈለገውን ይበል እነሱ ዛው በፍጥርጥራቸው እኛ ሰርተን ምን ኖር ሰዎች ነን ይሄ እኮ ብር ማስቀመጫ ያጣ ሰው ይሄ ነው ይጣ እንዴ ማለት ይሄ ነው አንድ ሰው ማለት ነው ዘርፎም የተቀበለው እ ዘራፊው እ ተቀባዩ እኩል ሌቦች እንደሆነ አታውቅም እንዴ እንዴት እንደዚህ ታስባለህ አንተ ምን ሆነሃል አረ እንደዚህ አይነት ነገር በጣም ነው የሚደብረው እንደዚህ አይነት ሰው እንደ አንተ ከመጀመሩ እንደዚህ ማሰብ የጀመርከው አይኔ አይሁን በቃ ሎተሪ ምናምን ትላለህ እንዴ ሎተሪ እኮ አይደለም ይሄ ይሄ እኮ ሌብነት ነው እነሱ ይሄንን ብር በምን እንዳመጡ ታውቃለህ ወይ ይሄኔ ህገወጥ ደላላ ነው ወይም ደግሞ በተለያየ መልኩ ህገወጥ ንግዶችን እየነገዱ ወይ ኮንትሮባንድ ሊሆን ይችላል እንደዚህ የውጭ ምንዛሪዎችን እያጭበረበሩ ብቻ በብዙ በህገወጥ መልኩ ነው ይሄ ብር የሚመጣው ይሄ ብር እኛ ጋር ጭራሽ መቀላቀል የለበትም እነሽን ነው አለና እንደዚህ እስከመደንገጥ እንደዚህ ፊንስ ከመብላት ይሄ ብር ሲመጣ እምልሽ እኔ በቃ በቀላሉ 1.5 ሚሊዮን ብር እኮ በጣም ብዙ ብር ነውና ይሆን እምልሽ እኔ አሁን እንዴት ነው እንደዚህ አይነት ነገር እንትን ካለ እነሱ በቃ ማስቀመጫ አጥቶ ነው ገብተሻል ይሄን ብር ዝም ብሎ የትም ከመይጥለው ወይንም ቮይድ ከመይሆን ይሁንና አንደኛ እኔ ይሁን ባለቤት የለውም እኮ ብሩ ቮይድ ነው ሆነ ያለበት እንደውም የስንት ሰው የስንት ደሃላብ ነው እዚህ ጋር እየተበላ ያለው ለነገሩ ስንት ሰው ነው መንገድ የተገኘ ብር ስለሆነ ህይወቱን ያጣበት ያለው እኮ ይሄ ብር ነው ታቃለህ አይደለ የሰው ልጅ ጥሮ ግሮ ለፍቶ እንትን ይያለ እነሱ ግን በህገ ወጥ ያጭበረበሩ ይሄን ያህል ብር አምጡ ይያሏቸው ስንት ሰውን ያገቱ በጣም በብዙ በረቂቅ ወንጀል ነው ይሄ ብር እየተሰበሰበ ያለው እንዴ እንደዚህማ መሆን የለበትም አረ ለነገሩ ብራንዳንዴ እስቲ ግን ራስን ጠይቀው ያገኘው ብር ራስ እኮ ራስንም ሊያጠፋ ብራንዳንዴ መጥፊያም ይሆናል ጥሩ ነገርም ይሆናልና እነሽን ነው እንደዚህ አይነት ብር ደግሞ ብር አመጣጡ ጥሩ ካልሆነ በፍጹም ጥሩ አይሆንም እነቱን ንገር እግዚአብሔር ከሰጠህ አንተ ትንሽ ከምትሰራው ላይ በረከት ይሰጣል ትክክል የእግዚአብሔር በረከት ደግሞ በቃ ማለቂያ የለው ከዛ በተረፈ የሰው ብር የተዘረፈ የሰው ነው እንደዛ ነው ማሰብ እንዴ እኔ ራሱ ግን እንዴት እንደዚህ ለሆነ ማለት ነው this much እኔ አስቤሃል አቅም እንደዚህ ቢሰጠኝ ኖርም እንደምን እንትልን ነበር እኛ ወስድም ነበር ቢሰጠም ኖሮ እኛ ከሰው ገንዘብ ወስደና ቃል አናቀም ታዲያ እንዴት እንደዚህ አሰብከው እምልሽ አሁን መንግስት ወሰዱ ስላለ መንግስት ወሰዱ ቢትወስዳለ አንተ ከጓደኛ ላይ አምኖክ እኮ ነው ከ1.5 ሚሊዮን ብር በላይ ከሆነ ቮይድ ይደረጋል ይጠበቃ እሱ ስጦታውን እኮ ለሌሎች ማስጠት ይችላል እሱ ይስጥ አንተ እኮ እንደዛ እሱ በፈቃድ መስጠት ይችላል ለነገሩ ነጭን ነው በፈቃድ ከሰጠ ጥሩ ነው ስንት የተቸገሩ አሉ እኮ ስንት የሚበሉት የሚቀምሱት የሚልሱት ያጡ ሰዎች አሉ ጋውን ሰዓት ግን እሱ ሆን ብሎ አንተን እንደዛ ያለ ለምንድን ነው አንተ እንደማትከዳው ስለሚያውቅ ነው ውስጥን ስለሚያውቅ ነው ዋው ወሰዱ ቢል ተወስዳለህ አንተ ሰው ገንዘብ
አረ አረ እንደዚህ ማይታሰብ መቼም ቢሆን ማለት ነው። እስካሁን ልብ እየመጣረም ይገርም በደንብ ነው። አዎ እንደዚህ ሆነ ይለበሰን ቋላቅ እንዴ አስተነከትከኝ እኮ። አዎ ይቅርታ በጣም ምንሽ እንደሆነ ልጅ አይደለም ሁን ብዬ አይደለም እንግዲህ በጣም ይቅርታ። በጣም ትገርማለህ ግን ሌላ ጊዜህም በጣም አስብበት እሺ እንደዚህ አይነት አስተሳሰብ በጣም ይቅርታ። ማስተማር ነው እንጂ ለህዝብ እንደዚህ ነገሮችን እኮ ማበረታታት አከኛው በጣም በስብሷል ታቀያለሽ ወንዲና ቀይሮ አፈሰስሽ ቢመጣ እንዴ አንተ አስደንግጠኸኛል እኮ ማይ ጋድ ተዘረክ እኮ ማይ ጋድ። እንግዲህ ቤተሰቦቻችን ለዛሬ ዘንላችሁ የመጣ ነው ይሄንን ይመስል ነበር። ቪዲዮአችንን ከወደዳችሁት ላይክ ሼር እንዲሁም ለቻናላችን አዲስ ሆናችሁ ሰብስክራይብ በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን። ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ እንወዳችኋለን እናከብራችኋለን። ባይ ባይ።